ዋና ዋና ዜናዎች ሂዳ ያሊል ኢሂሳን የአስራ ሁለተኛ ክፍል የምረቃ ስነ ስርአት በትላንትና ሁለት አካሂዷል በመርሃ ግብሩ ኡስታዝ ካሊድ ክብሮም ተጋባዥ እንግዶች ተመራቂ ተማሪዎች በስፍራው ተገኝተዋል ሂዳ ያሊል ኢሂሳን በተለያዩ ደረጃ ላይ የሚገኙ ተማሪዎችን ኢስላማዊ መሰረት ኖሯቸው ለምረቃ እንዲበቁ ለማድረግ የሚሰራ ድርጅት ነው የኤርትራ ጦር በትግራይ ህዝብ ላይ እያደረሰ ያለውን ግፍ እንዲያቆምና ከትግራይ በአስቸኳይ እንዲወጣ አለም አቀፉ ማህበረሰብ ጠንካራ እርምጃ እንዲወስድ ህወሀት ጠየቀ ህወሀት ይህንን ጥሪ ያቀረበው ቅዳሜ ህዳር 10 2015 ዓ ልደት ባወጣው መግለጫ ሲሆን የኤርትራ ጦር በትግራይ ህዝብ ላይ ተቆጥሮ የማያልቅ ግፍ እየፈጸመ ነው ብሏል በዚህም መግለጫ የዓለም አቀፍ ማህበረሰብ በተለይም ደግሞ የአፍሪካ ህብረት የተባበሩ መንግስታት ድርጅት አሜሪካና የአውሮፓ ህብረት በኤርትራ አገዛዝ ላይ ጠንካራ እርምጃ እንዲወስዱ ጥሪ አቅርቧል ከአለም አቀፉ ማህበረሰብ በተጨማሪ የኢትዮጵያ መንግስትም የኤርትራ ጦር በትግራይ ህዝብ ላይ እየፈጸመ ያለውን ግፍና በደል በአስቸኳይ እንዲያስቆም ህወሀት ጠይቋል በተጨማሪም ጦሩ ከትግራይ መሬት በአስቸኳይ እንዲወጣና እየፈጸማቸው ባሉ ወንጀሎች እንዲጠየቅ የኢትዮጵያ መንግስትና አለም አቀፉ ማህበረሰብ ሁለንተናዊ ጥረት ሊያደርጉ እንደሚገባም ይኸው መግለጫ አትቷል በኢትዮጵያ መንግስትና በህወሀት መካከል የተደረሰውን ግጭት በዘላቂነት የማቆም ስምምነትን ተከትሎ ኤርትራ ሰራዊቷን ከማስወጣት ይልቅ ተጨማሪ ሰራዊት ወደ ትግራይ እያስገባች ትገኛለች ብሏል በምስራቅ ሀረር ዞን አሽከርካሪ ወደ መኖሪያ ቤት በመግባት ጉዳት ማድረሱን የዞኑ ፖሊስ አስታወቀ በዞኑ ጎሮጉቱ ወረዳ ገንዳ ጋራ ጎላ በተባለ ቀበሌ ሰሌዳ ቁጥሩ ኮድ ሶስት 06992 ኢት የሆነ የነዳጅ ጫይ ተሽከርካሪ ከነተሳቢ ወደ መኖሪያ ቤት ውስጥ በመግባት አንድ ሰው ህይወት ሲቀጥፍ በንብረት ላይ ጉዳት አድርሷል የምስራቅ ሀረር ፖሊስ መምሪያ የሚዲያ ና ኮሚኒኬሽን ዲቪዥን ሀላፊ ዋና ኢንስፔክተር ቶሎሳ ጉሹ እንደገለጹት ተሽከርካሪው ከአዲስ አበባ ወደ ጅጅጋ በመጓዝ ላይ እንዳለ በንጋቱ 12 ሰዓት ተኩል አካባቢ መንገድ ላይ የነበረን ግለሰብ ገሽቶ አቅራቢያው ወደሚገኝ ሶስት መኖሪያ ቤቶች በመግባት ጉዳት አድርሷል የአደጋው መንስኤ ከፍጥነት በላይ ማሽከርከር መሆኑንና በአደጋው የደረሰው ጉዳት እየተጣራ መሆኑን ጉዳቱን ያደረሰው አሽከርካሪ ለጊዜው ከስፍራው መሰወሩን ጨምረው ገልጸዋል ኢትዮጵያ የፕላስቲክ ውሃ መያዣ ቀለምን በማስቀረቷ በአመት 50 ሚሊዮን ዶላር የውጭ ምንዛሬ ማዳን መቻሏ ተነገረ የኢንዱስትሪ ሚኒስቴር የውሃ ምርትን በተመለከተ ያሉበትን እንከኖች ለመፍታት የምርምር ጥናቶችን እያደረገ መሆኑን የኢንዱስትሪ ሚኒስትር ሚኒስትር አቶ መላኩ አለበል ተናግረዋል ከምርምር ውጤቶች መካከል በዋናነት የውሃ ማሸጊያ ፕላስቲክ ቀለም በማስቀረት ዙሪያ በተደረገው ጥናት መሰረት ተግባራዊ መደረጉ እንደ ሀገር ሊታጣ የነበረ 50 ሚሊዮን ዶላር የውጭ ምንዛሬ ማዳን መቻሉንም ተናግረዋል በሌላ በኩል ደግሞ የውሃ ፕላስቲክ ማሸጊያን መልሶ የመጠቀም ተግባር በተመለከተ በተደረገው ጥናት ሙሉ በሙሉ መተግበር የሚያስችል ሁኔታ ላይ በመደረሱ በቀጣ ዘጠኝ ወራት ወደ ስራ እንደሚገባ ጠቁመዋል በተጨማሪም እንደ ሚኒስትሩ ገለጻ አምራች ኢንዱስትሪዎችን በመደገፍ መንግስት በርካታ ስራዎችን እያከናወነ ይገኛል ያሉ ሲሆን መሬት በማቅረብ የፋይናንስ የኤሌክትሪክ እና ከግብአት ጋር ተያይዞ ያሉትን ችግሮች በማስቀረት በተለይ ደግሞ ከምርታ ማነት ጋር ተያይዞ የማምረት አቅም ካለመጠቀም ጋር ያሉትን ችግሮች በመፍታት የተደረጉ ሰፊ ጥረቶች መኖራቸውን ተናግረዋል በመዲናዋ መሬትን አጥረው በተቀመጡ ባለ ሀብቶች ላይ ውል የማቋረጥ እርምጃ መወሰዱን የአዲስ አበባ አስተዳደር የመሬት ልማት አስተዳደር ቢሮ አስታውቋል የቢሮ ሀላፊ ዶክተር ቀን አያደታ በከተማ አስተዳደሩ ከመሬት ልማት ጋር በተያያዘ በሚታዩ ችግሮች ላይ እየተወሰዱ ስለሚገኙ እርምጃዎች ላይ መግለጫም ሰጥተዋል የቢሮ ሀላፊው በዚህ ጊዜ እንደተናገሩት በአዲስ አበባ 9ጠና ሄክታር መሬት አጥረው በተቀመጡ ባለ ውል እንዲቋረጥ መደረጉን አንስተዋል ውል የተቋረጠባቸው መሬቶችን ጨምሮ በከተማ አስተዳደሩ ቀድሞ የተዘጋጁ መሬቶችን በማካተት በሚቀጥለው ሳምንት ጀምሮ በግልጽ ጨረታ በማወዳደር ጥቅም ላይ እንዲውል እንደሚደረግ ተናግረዋል አንድ ሺ ሁለት የሚሆኑ ግንባታቸውን ጀምሮ ያላጠናቀቁ ደግሞ እስከ ሰኔ ሰላሳ ድረስ እንዲያጠናቅቁ ከተማ አስተዳደሩ መወሰኑንም ተናግረዋል ነገር ግን ግንባታ ያልጀመሩ ግንባታ የመጀመሪያ ጊዜያቸው ያላለፉ ፕሮጀክቶችን ወደ ግንባታ እንዲገቡ ማስጠንቀቂያ መሰጠቱን የተገለጸው በመሬት ልማትና አስተዳደር ላይ የሚታዩ መሰረታዊ ችግሮችን መለየቱን እና ችግሩን በጊዜያዊነት ብቻ ሳይሆን ከመሰረቱ ለመፍታት የከተማ አስተዳደሩ አቅጣጫ ማስቀመጡን በዚሁ ጊዜ ተናግረዋል ሀያ ሁለተኛው የዓለም ዋንጫ በመካከለኛው ምስራቅ ኳታር መካሄዱ ባህሏና ጥበቧን ከማስተዋወቅ ባለፈ አለም አቀፍ አንድነትን ለማጠናከር የሚረዳ እንደሆነ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ገለጹ የ 2022 የአለም ዋንጫ ለማስተናገድ እድሉን ስላገኛችሁ እንኳን ደስታላችሁ በማለት ደስታቸውን የገለጹት ሚኒስትሩ የአለም የእግር ኳስ ዋንጫ የአለም ህዝቦችን ከማቀራረብ ባሻገር የጋራ አንድነትን የሚያጠናክር እንደሆነ ተናግረዋል የአስተናጋጇን ሀገር ህዝብም ከቀሪው ከዓለም ሀገራት ጋር በማቀራረብ ባህላዊ ማህበራዊና ኢኮኖሚያዊ ግንኙነት የሚያጎለብት እንደሆነም ጠቅሰዋል ኢትዮጵያም የስፖርቱን ዘርፍ ለማሳደግ ትኩረት ሰታ እየሰራች መሆኗን ገልጸው የተጀመረው የ2022 የዓለም ዋንጫም የተሳካ እንዲሆን ምኞታቸውን ገልጸዋል ለኢትዮጵያ የኳታር አምባሳደር ሀመድ ሳሪ በበኩላቸው አገራቸው ኳታር ሀያ ሁለተኛውን የአለም ዋንጫ በድምቀት ለማካሄድ ሰፊ ዝግጅት ስታደርግ መቆየቷን ተናግረዋል በተደረገው ዝግጅትም የአለም ዋንጫ የሚሳጠፉ ሀገራት ብሔራዊ ቡድኖች ተጫዋቾች ደጋፊዎች ና እንግዶች በኳታር ጥሩ ቆይታ እንደሚኖራቸውም ገልጸዋል በኤምባሲው በተከናወነው የመክፈቻ ስነ ስርአት ላይ የባህልና ስፖርት ሚኒስትሩ ቀጀላ መርዳሳን ጨምሮ የውጭ ጉዳይ ሚኒስትር ሚኒስትር ደኤታው አምባሳደር ብርቱኳን አያኑና መቀመጫቸውን አዲስ አበባ ያደረጉ የተለያዩ ሀገራት አምባሳደሮች ተገኝተዋል ግብጽና ሳውዲ አረቢያ በኳታሩ የዓለም ዋንጫ መክፈቻ ስነ ስርአት ላይ ይገኛሉ ተባለ ግብጽና ሳውዲ አረቢያ አለም ዋንጫ ጨዋታ ለማስተናገድ ፍላጎታቸውን የገለጹ ሀገራት ናቸው የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በኳታሩ የ2022 የፊፋ የዓለም ዋንጫ የመክፈቻ ስነ ስርዓት ላይ ለመሳተፍ ወደ ኳታር እንደሚያቀኑ የሀገሪቱ ቴሌቪዥን ፕሬዚዳንት ጽፈት ቤት ጠቅሶ ዘግቧል የግብፁ መሪ ወደ ዶሃ ማቅናት ኳታር ከሳውዲ አረቢያ የተባበሩት አረብ ባህሬንና ግብጽ ጋር ለሶስት ዓመታት የነበራትን የፖለቲካ ለመግባባት ለማቀዝቀዝ የሄደችበት ርቀት ውጤታማ መሆኑን የሚያመለክት ነው ተብሏል ከሲሲ በተጨማሪ የሳውዲ አረቢያው አልጋውራሽ መሐመድ ቢን ሳልማን የመክፈቻ ስነ ላይ ለመሳተፍ ቅዳሜ ለትረፋር ላይ ዶሃ መግባታቸውም ይታወሳል ዓለም አቀፍ የእግር ኳስ መሪ ፊፋ ለአባል ፌዴሬሽኖች ከኳታሪ 2022 ዓለም ዋንጫ ጋር በተገናኘ በአራት ዓመታት የንግድ ስምምነቶች ክብረ ወሰኑ የተባለ 75 ቢሊዮን ዶላር ገቢ ማግኘቱን ተናግሯል ፊፋ ገቢውን ከ200 በላይ አባላት ለተውጣጡ ባለስልጣናት ነው ይፋ ያደረገው የኳታሩ ገቢ ከ2018 የሩሲያ ዓለም ዋንጫ ጋር ሲነጻጸር ገቢው የ1 ቢሊዮን ዶላር ብልጫ አለው ተብሏል ተጨማሪ ገቢው ከዓለም ዋንጫ አዘጋጇ ሀገር ጋር በተደረገ የንግድ ስምምነት የተገኘ መሆኑንም አሶሽትድ ፕረስ ዘግቧል ኳታር ኢነርጂ ከፍተኛ ደረጃ የስፖንሰር ዝርዝርን ተቀላቅሏል የተባለ ሲሆን አዲስ የሶስተኛ ደረጃ ስፖንሰሮች የኳታር ባንክ ና የቴሌኮም ኩባንያን ያካትታሉም ተብሏል ለዚህ የዓለም ዋንጫ አብዛኛው የስርጭት ስምምነቶች የተፈረሙት በፈረንጆቹ በ 2011 ሴብ ፕሬዝዳንት ፕሬዚዳንት በነበሩበት ጊዜ ነው ስምምነቶቹ የሩሲያ ና የኳታር ውድድሮችን ያካተቱ እንደነበረን ተነግሯል የአሜሪካ መከላከያ ሚኒስተር ሎላይድ ኦስቲን ሩሲያ አስደናቂ የጦር መሳሪያዎች አሏት ሲሉ ከሰሞኑ መናገራቸው ተሰምቷል መከላከያ ሚኒስተር ሎላይድ ኦስቲን ባሳለፍ ነው ቅዳሜ በካናዳ በተካሄደው የሃሊፋክስ አለም አቀፍ የጸጥታ መድረክ ላይ ንግግር አድርገዋል በንግግራቸውም ስለ ሩሲያ ጦር ያነሱት የመከላከያ ሚኒስትሩ የሩሲያ የጦር ሀይሎች የጦር መሳሪያዎችን ማወደሳቸውን አርት ይዘግቧል መከላከያ ሚኒስትር ሎላይድ ኦስቲን በንግግራቸው ታውቃላችሁ ሩሲያውያን ግዙፍ ወታደራዊ አቅምና አስደናቂ የጦር መሳሪያዎች አላት ሲሉ ተናግረዋል ሆኖም ግን ሩሲያ ያላት ወታደራዊ ኃይልና የጦር መሳሪያ በዩክሬን ያደረገችውን ወረራ እንድታሸነፍ አልረዳትም ሲሉም የመከላከያ ሚኒስትሩ ገልጸዋል የአሜሪካ ጦር አዛዥ ማርክ ሚሊ በቅርቡ በሰጡት አስተያየት ዩክሬን በራሷ ና በምዕራባውያን ሀገራት ድጋፍ በሩሲያ ላይ ድል እየተቀዳጀች መሆኑን መናገራቸው ይታወሳል ዩክሬን በሩሲያ ላይ ድል መቀዳጀቷ አይቀርም የሚሉት አዛዡ ይህ ድል ግን በቅርቡ ሊሆን አይችልም ሲሉም አክለዋል የአሜሪካ ጦር አዛዥ አክለውም የሩሲያ ጦር አቅም አሁንም ከፍተኛ መሆኑና ዳግም ጥቃት ሊከፍት እንደሚችል መጠቆማቸውም አይዘነጋም